ከማግባታቸው በፊት ያንዳንዶቹን ያላገቡ ወንድና ሴት ልጆችን በርኩሰት አጨማልቆ ሰውነታቸውን ወይም አካላቸውን ለአጋንንት አሳልፎ ሰጥቶ ጨለማ በብዙ አቅጣጫ ላይ የመታቸው በጉባኤው ውስጥ መናፍስቶች ሲጮሁ ከሚጮሁት 70% በላይ ያላገቡ ወጣቶች ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ይሆናሉ ተብሏልና። ኃጢአት አደረኩኝ ከሚለው ነገር የሚያልፈው ነገር በመኝታ አንድ ነው የሚሆነው ሰው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ወስጄ ይሄንን ሥጋ ከጋለሞታ ጋር ላስተኛውን ብሎ ጥያቄ ጠይቆ ሁለቱ አንድ ይሆናሉ። እግዚአብሔር ባንቺ ትዳሮ ባንተ ትዳር እንዳይከብር ያንተ ወይም ያንቺ የሆነውን ሰው የሆነ ቦታ አጥር ውስጥ ከቶ አስቀምጧል። ስለዚህ ሁሉም ሰው ይሄ ይሆነይ ይሄኛው ይሆነይ በዚህ ይሆነይ በዚችኛው ይሆነይ በዛችኛው ይሆነ ኮንፊዥን ውስጥ ነው። ዛሬ ጥርት ያለ ነገር ይዘህ ተወጣላ። አንድ ሰው ጮሃ ምን ይበል? አለኮ ያንቺ የሆነ ያንተ የሆነ አለችኮ። የት ጋር እንዳለች ግን ነው መገለጥ ያቃተው። ዛሬ በኢየሱስ ክርስቶስ ያንቺ የሆነውን ያንተ የሆነውን እግዚአብሔር በክብር ለቤተ ክርስቲያንም ለቤተ በረከት የምትሆነውን በናዝሬቱ ጌታ በኢየሱስም ጠራውት። አሜን የሚል ሰው ውሰዳም። ሲባረክ። ርዕሱ አንድ የመሆን ሚስጥር ነው ወይም ደግሞ secret of oneness ነው። ይሄ በጣም የሃይማኖት ሐሳብ የሌለበት መንፈስ ዓለም ላይ ብቻ ያለ እውነት ነው። ይሄንን እውነት ስትማሩ እውነት ያሉኑ ነገሮች ወይ ያስመልሳሉ ወይ ይጮሃሉ ወይ ይፈራገጣሉ ብቻ አላቅም። ብቻ ግን በሆነ መንገድ ከላያችሁ ላይ ይወጣሉ። እስኪ አንድ ሰው ጮሆ ይወጣሉ ይበል። ምን ይላሉ? ይወጣሉ። ይሄ ፕሮግራም የሲንግልስ ዴይ ነው የሚባለው። እግዚአብሔር አምላክ የሰጠኝ ራይ ነው እና በወር አንድ ጊዜ ነው የፕሮግራም ጥበት ስላለ በቤተ ክርስቲያናችን ብዙ ፕሮግራሞች አሉና ከነኛ ፕሮግራም አንዱ ነው። ስለዚህ በየሳምንቱ ማድረግ ስለማይቻል በወር አንድ ጊዜ ነበረ። ግን ያው በገባው በዛ በወረርሽኙ ምክንያት ለአንድ ለሰባት ነው 8 ወር ተቋርጦ ነበረ። ዛሬ ግን አንድ ብሎ ተጀመረ። አሜን። ኢየሱስ ይባረክ። ወንድሞችና እህቶች፣ በቤተ ክርስቲያን የተረሳው ትልቁ ነገር የሲንግሎች ጉዳይ ነው ወይም ያላገቡ ጉዳይ ነው። ስለዚህ በጣም ብዙ ቆንጆ ቆንጆ የእግዚአብሔር ወንድና ሴት ልጆች በዓለም ላይ ለሚኖሩ ለአህዛቦች ተላልፈው ተሰጥተዋል። ስለዚህ በእግዚአብሔር ቤት እና በእግዚአብሔር ፊት የተቀደሰ ሆሊ ማትሪሞኒ ወይም ቅዱስ ጋብቻ ጠፍቷል። ብዙዎቹ ወደ ዓለም እየተመለሱ ነው። የክርስቲያን ልጆች በእግዚአብሔር ቤት ያደጉ እግዚአብሔርን የሚፈሩ በእግዚአብሔር ልጅ በክርስቶስ ኢየሱስ ደም ተዋጅተዋል ብለን ምናምናቸው ሰዎች እየኮበለሉ ነው። ምንድን ነው ሲባል በእግዚአብሔር ቤት ውስጥ ያሉ ወንድና ሴት የእግዚአብሔር ልጆች ወይም ያላገቡ የእግዚአብሔር ልጆች በመረሳታቸው ምክንያት ሰይጣን ይህንን አድቫንቴጅ ተጠቅሞ ብዙዎችን እያስለቀሰ ነው። አሁንም እያለቀሱ ያሉ እናቶች፣ እያለቀሱ ያሉ አባቶች አሉ። በማ ምክንያት? በወለዷቸው ሲንግል ልጆች ወይም ባላገቡ ወንድና ሴት ልጆች ለቅሶ ላይ ናቸው፣ ዋይታ ላይ ናቸው። አንዳንዱን ሱስ ጨርሶታል። አንዳንዱ ዓለማዊ ቤት ገብቷል። አንዳንዱ በማይመች አኳኋን ሌላ ሃይማኖትን የሚያከሩ ሰዎች ጠልፈው ይዘዋቸው ጌታን አስትተዋቸዋል። ከባባድ ኪሳራዎች በእግዚአብሔር ቤተ ክርስቲያን ቤት ውስጥ ያሉ ሰዎች ቤት እየገጠመ ነው። ችግሩ ምንድን ነው ብላችሁ ስታዩ እግዚአብሔር አምላክ ትኩረት የሚሰጠው ትልቅ ሕይወት የሚጀምረው ከካፕሎች ሳይሆን ከሲንግሎች እንደሆነ ያለመረዳት ነው። ወይም ከተጣመሩ ካገቡ ሰዎች ሳይሆን ካልተጣመሩ ካላገቡ ሰዎች ወይም ልጆች እንደሆነ ያለመረዳትና ያለማወቅ ነው። እግዚአብሔር ይመስገን ጌታ ረድቶን እንዲጀምረናል።
ወደፊት ደግሞ እግዚአብሔር ቢፈቅድና ብንኖር በየሳምንቱ እናረጋለን። በዚህ ፕሮግራም ብዙዎች ቀንበር ተሰብሮላቸዋል። ስለዚህ ሰይጣን ከማግባታቸው በፊት ያንዳንዶቹን ወንድና ሴት ያላገቡ ወንድና ሴት ልጆችን በርኩሰት አጨማልቆ ሰውነታቸውን ወይም አካላቸውን ለአጋንንት አሳልፎ ሰጥቶ ጨለማ በብዙ አቅጣጫ ላይ የመታቸው በጉባኤው ውስጥ መናፍስቶች ሲጮሁ ከሚጮሁት 70% በላይ ያላገቡ ወጣቶች ናቸው። ምንድነው ቢባል ሰይጣን ህጋዊ መቆሚያ ይፈልጋል ወይም ሌጋል ግራውንድ ይፈልጋል ሰዎቹ ህይወት ውስጥ ለመኖር። ይሄው ምንድነው በቤተ ክርስቲያን ወይም በእግዚአብሔር ቤት ውስጥ ትኩረት የማይሰጣቸው ጉዳዮች ላይ እሱ ትኩረት አድርጎ ይሰራል። ምን ችግር አለው አልሽው ቆመሽ ልትቀሪ ነው ወይ ምንም ይሁን አግቢው የሚል ቶት ወይም አስተሳሰብ በሴቶች እህቶች ውስጥ ይከታል። የሚል አስተሳሰብ በወንዶች ውስጥ ይከታል። አንዳንድ ቅዱሳን ወንድሞች ሲጠየቁ ማን ላግባ ይላሉ። በቤተ ክርስቲያን ያሉ ብዙ እህቶች ይያሉ። ለምን? በመንፈስ ዓለም ያለውን እውነት ባላንስ ያለማድረግ ችግር። ለጋብቻ መጠየቅ ወይም በጋብቻ መጣመር በእግዚአብሔር ፊት ትልቁ የበረከት ወይም ትልቁ ብሌሲንግ ወይም በረከት እንደሆነ ቤተክርስቲያን አታስተምርም። ስለዚህ አንድ ሰው እኔ ወድጄሻለሁ የትዳር አጋሪ እንድትሆኝ ፈልጋለሁ ወይም አፈቅርሻለሁ የሚለው ነገር ከመንፈስ የሚያወጣ ወይም እርኩስ ነገር አድርጎ እንዲቆጠር ተደርጓል። አይደለም፣ ስተት ነው፣ የአጋንንት ሐሳብ ነው። ይህ የተቀደሰ ሐሳብ እግዚአብሔርን በሚፈሩ ሰዎች መካከለና እንደ እግዚአብሔር ቃል በሆነ ላይን እንዲደረግ ወይም እንዲተገበር እግዚአብሔር ይፈልጋል። አሜን ነው ወይ? እየተሰማችሁ ነው? ስለዚህ ይሄን ችግር አብረን ነው የምንዋጋው። ስጆቻችሁን አንሱና በዚህ የሚሰመራ ጋኔን የተወጋ ይሁን በሉ። አሃ እናንተ ራሳችሁ ወጋው። እንደዚህ አይሄድም። ብድግ በልና ወጋው በል እስቲ። የተወጋ ይሁን። አዎ ሰይጣን ወጋው። አልወጋሹ። የተገለበጠ ይሁን። አሜን። ስለዚህ አንዳንዶች እድሜያቸው በጣም እየፈጠነ ነው፣ እየአለቀ ነው። እንደዚሁ ውበታቸውን እያየ ነው፣ እንደዚሁ እየረገፈ ነው። ለምን ቢባል ወደዚህ ፍጹም ወደ ሆነው እግዚአብሔር ወደ አሰበው ወደዚህ ሆሊ ማትሪሞኒ ቅዱስ ጋብቻ መግባት የሚያስችል ምንም ኦፖርቹኒቲ በግራም በቀኝም የለም። ይጠራሉ፣ ጉባኤ ውስጥ ይሞላሉ፣ መንፈሳዊ ነገር ይነግሯቸዋል። ከመንፈሳዊ ነገር አንዱ የጋብቻ በረከት ወይም ሙላት እንደሆነ አይነግሯቸውም። ሁልጊዜ አሜን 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 ይላሉ። ነገሩ የለም፣ እድሜ ሄዷል። ከዛ የሆነ ሰዓት ድንግጥ ሲሉ በቃ ቢያንስ ለእናቴ ለአባቴ አንድ እንኳን ልውለድ ብለው በሰላሳ ምናምን ዓመታቸው ድንገት ሄዶ እኮ ነው ዓመታቸው አሰሳ ይጀምራሉ። እሱም አይገኝም እንግዲህ የሆነው ይሁን እሞታለሁ እንዴ ብለው ራሳቸውን አንድ እነዛ ቤት ውስጥ ራሳቸውን ያገኙታል። በቃ መቼም ምን አረጋለሁ ከምጠራው ብዬ ነው። ወይም ደግሞ ሌላ አይነት እምነት ያለበት ቦታ ውስጥ የሚያምን ከማያምን ጋር ምን ህብረት አለው ይላል የእግዚአብሔር ቃል ሲናገር። ክርስቲያን ማስት ማሪ አ ክርስቲያን ቦርን አገን ክርስቲያን፣ ዳግም የተወለደ ክርስቲያን ሊያገባ የሚገባው ዳግም የተወለደ ክርስቲያን ነው። አራት ነጥብ ተዘጋ። አማረኝ ሳየው ደስ አለኝ፣ ምን ላርግ ታዲያ? ታዲያ ዝም ብዬ ልሙት ወይ ምን ይሻለኛል? ነገ በጌታ አረገዋለሁ እለውጠዋለሁ የሚባል ታሪክ ጩሁና ብድግ ብላችሁ አይሰራም በሉ። ኢትስ ናት ቢብሊካል። አሜን። በነገራችን ላይ ዛሬ ብዙዎቻችሁ ትቀባላችሁ። ለምንድን ነው መሰላችሁ? እግዚአብሔር አምላክ ዛሬ የሆነ ሴክሬት በላያችሁ ላይ ይገልጣል። አለ እኮ ያንቺ የሆነ ያንተ የሆነ አለች እኮ። የት ጋር እንዳለች ግን ነው መምጣት ያቃተው ወይም ደግሞ ወደ ህይወት መገለጥ ያቃተው። ዛሬ በኢየሱስ ክርስቶስ ያንቺ የሆነውን ያንተ የሆነውን እግዚአብሔር በክብር ለቤተ ክርስቲያንም ለቤተ በረከት የምትሆነውን በናዝሬቱ ጌታ በኢየሱስም ጠራሁት። አሜን የሚል ሰው ውሰዳም። አይ ውሰጂ በጌታ በኢየሱስም። አሜን። እግዚአብሔር በዚህ ባንቺ ትዳሮ ባንተ ትዳር እንዳይከብር ያንተ ወይም ያንቺ የሆነውን ሰው
የሆነ ቦታ አጥር ውስጥ ከቶ አስቀምጧል። ስለዚህ ሁሉም ሰው ይሄ ሆኖይ ይሄኛው ሆኖይ በዚህ ሆኖይ በዚችኛው ሆኖይ በዛችኛው የሆነ ኮንፊዥን ውስጥ ነው። ዛሬ ጥርት ያለ ነገር ይዘህ ተወጣላ። አንድ ሰው ጮሆ አሜን ይበል። አስከ ጮሆና አሜን በሉ። ኮንፊዥኑ ከመብዛቱ የተነሳ ወንድሞች አንድ 10 ይዘዋል። ምርጫ ላይ ናቸው። ቀበሌ 1፣ ቀበሌ 8፣ ቀበሌ 10፣ አዲስ አበባ፣ ደብረዘይት፣ እዛ ሞጆ፣ ሁሉም አለ። እንዴት ነሽ? እዛ ግጭኙ ሀገር ንጹህ ሰው እኔ በጌታ ስም ካላንቺ በፍጹም። እዛም ሲሄድ 50 ናቸው። ልቀቅ። አንድ ሰው ብድግ ይበልና ልቀቅ ይበል እስቲ። አዎ ልቀቅ። አንድ ሰው ሲናገርና አንዷን ለዩሮ፣ አንዷን ለኑሮ፣ አንዷን ለፓውንድ፣ አንዷን ለሳውንድ፣ አንዷን ለዶላር፣ አንዷን ለሞራል። አንድ 6 ይዟል። ይሄ ሁሉ ከኮንፊዥን የመጣ ነው። ምን ላርግ ከሚል የመጣ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ካልፈቀደው የትኛውም ጥምረት ዛሬ በኢየሱስ ስም ለየኋቸው። መቶ ነው። ትንሽ ስልኩን ወይም ስልኳን አጥፍታ አንድ ጊዜ ስዊች ኦን ስታደርገው ስታብረው ትሉ ትሉ የቴክስ ከ50 ቦታ ነው የሚመጣው። እንዴት ነሽ? ደህና ነሽ? ጠፋሽ? ስልክሽን ዘግተሽ ስልክሽን ዘግተሽ ስልክሽን ዘግተሽ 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 አቤት ዘግተሽ አቤት አቤት። ጮሁና አይሆንም በሉ፣ አይገባም በሉ፣ አይደረግም በሉ። አሜን ጂሰስ። ይህ ሁሉ አይኖቻችን ተከፍቶ በእግዚአብሔር ኃይልና ጉልበት የራሳችንን ማየት ወይም ማምጣት ስለማንችል ወይም ስላልቻለን። እግዚአብሔር ይባረክ። አሜን። ጋብቻ እግዚአብሔር አምላክ ምን ብሎታል? መልካም ያማረ ነው፣ መኝታውም ንጹህ ነው። እግዚአብሔር ስለዚህ ብዙ ይናገራል። ግን አንድ ነገር ልንገራችሁ፣ ምንም እንኳን 50 እና 40 ወይም 10 ወይም 5 ወይም 7 ወይም ምንም በሉት ብቻ ቁጥሩን፣ አንዳንድ ሰዎች ከያዙት እጮኛ ጋር ሁሉ ይተኛሉ። ከሁሉም ጋር the danger of adultery ወይም የአደልተሪ አደገኝነት ግን አልገባቸውም። ዛሬ ቃሉን ከተናገርኩ በኋላ እሳት ጠራለው፣ ባፍጢሙ ይደፋል። አሜን። አጋንንት ነው። it is a sickness በሽታ ነው። መንፈስ ዓለም ላይ spiritual disease የሚባሉ ነገሮች አሉ፣ መንፈሳዊ በሽታ። ከነኚህ አንዱ ከሁሉም ሰው ጋር መተኛት disease ነው። ሰው አጥያት ነው የሚለው ግን በሽታ ነው። ልክ እንደ ስጋዊ ዓለም በሽታ የመንፈስ ዓለም በሽታም ይባላል። ሁሉንም የራስ ማረግ የውሻ መንፈስ ነው። አንድ ሰው ብድግ ብሎ ዛሬ በኢየሱስ ስም ውጣ ይበል። ይወጣል። ቁጭ በሉ፣ በኋላ ታያላችሁ። ዛሬ ብዙ ሰው ነው ዴሊቨር የሚደረገው፣ ነፃ ይወጣል። ከዛ ህይወትን አንድ ብለሽ ትጀምሪያለሽ። ታያለሽ በፊታችን ባሉ አንድ ዓመት ውስጥ አንድ ሰው በክብር እግዚአብሔር አምላክ ሲያወጣው አያለሁ። የሚያምን ሰው ጮሆ አሜን ይበል። ወጣቶች ከቤተ ክርስቲያን አገልግሎት ተገፍተዋል። የተገፉት ግን በሰው አይደለም፣ በአጋንንት ነው። ምክንያቱም ጊልቲነስ የጥፋተኝነት መንፈስ ስለሚሰማቸው ምስባኮችን አይደፍሩም፣ ኦልተሮችን አይደፍሩም። ምክንያቱም ከብዙ ሰዎች ጋር አመንዝረዋል። ጌታን ማገልገል ይፈልጋሉ። አንዳንድ ወጣቶች እንደውም ቅባት አለባቸው፣ ግን ምስባክ ይፈራሉ። ለምን ቢባል ላይፋቸው የተመታ ነው። በተዘዋዋሪ መንገድ ሰይጣን ደስ እየተሰኘ፣ እግዚአብሔር ግን በሚያገለግላቸው ወይም ሊያገለግሉ በሚፈልጋቸው ሰዎች እየከሰረ ነው። ዛሬ ይመለሳል። አሜን ግን አላለም አንድ ሰው። እንዴት እንደሆነ አልገባኝም። ሲጮሆ አሜን ይበል። ቤተ ክርስቲያን በሉ እግዚአብሔር በሉ። ጮክ ብላችሁ ዛሬ እኔን ነፃ አውጥቶ ቀብቶ አንድ ብሎ ዛሬ ህይወትን በሉ ያስጀምረኛል። መጀመር የሚፈልግ ሰው አሜን ይበላ። እግዚአብሔር ነገሮቹ በዚህ እንደተጀመረ ዛሬ ይንገራችሁ። እኔም ይሄን ጉዳይ ልንገራችሁ፣ ግን መጨረሻው ጥፋት ነው። እርኩሰት ወይም የዝሙት ስራ አንድ ያረጋል።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁም? ሁለቱ አንድ ይሆናሉ ተብሏልና the partaker ወይም ከጋለሞታ ጋር የሚለው ምን ማለቱ ነው? አንሆሊ ከሆነ መኝታ ጋር የሚተባበር ሰው፣ ቅዱስ ካልሆነ መኝታ ጋር የሚተባበር ሰው ማለት ይሄን ጉዳይ የሚፈጽም ሰው ምንም እንኳን ቀለበት እጁ ላይ ገብቶ ተጨብጭቦ ቬሎ ተደርጎ በቤተ ክርስቲያን ኪዳን አይደረግ እንጂ ተኝቶ ሲነሳ አንድ ሆኖ ነው የሚነሳው። አሁን ሰው ያልገባው ይሄን ኃጢአት አደረኩኝ ከሚለው ነገር የሚያልፈው ነገር በመኝታ አንድ ነው የሚሆነው ሰው። አንድ ሴትን ወይም አንድ ወንድን ሁለቱን አንድ የሚያደርገው መኝታ ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ወስጄ ይሄንን ሥጋ ከጋለሞታ ጋራ ላስተኛውን እንዲተባበር ላድርገውን ብሎ ጥያቄ ጠይቆ ሁለቱ ስንቱ አንድ ይሆናሉ አንድ። ስለዚህ አንድ ሰው በሕይወት ዘመኑ አሁን እያንዳንዳችሁ ነው የምጠይቀው ወደ ኋላ ስታዩ 16 ጮኝነት ሞክራችሁ ከሆነ ከ16ቱም ጋር ተኝታችሁ ከሆነ የእግዚአብሔር መንፈስ አሁን ሲያይሽ 16 ናችሁ አንድ አይደለሽም ማለት 16 አንድነት። እግዚአብሔር እሱን ነው ዛሬ እለያለሁ ያለው። አሜን። አልገባውም አንድ ሰው እግዚአብሔር እሱን ምን እላለሁ አለ። ለምንድን ነው ቅዱሱ የሆነው የተባረከው እግዚአብሔር የባረከው ጋብቻ ወደኔ ያልመጣው ብለሽ ጠይቀሽ እንደሆነ መጀመሪያ አንድ ከሆንሽበት 16 ህይወት ተበትነሽ ሲንግል መሆንሽ ሲረጋገጥ ብቻ የተቀደሰው ወደ ህይወትሽ ይመጣል። አሜን። አልገባውም አንድ ሰው ይችኛውንም ትሞክራለህ ያችኛውንም ትሞክራለህ አንተም ይመስልህ በዚህ በስጋ ዓለም የሙከራ ህይወት ነው። ኖ መንፈስ ዓለም ላይ ግን ከተኛህ ከያንዳንዷ ሴት ጋራ አንድ። ምክንያቱም ሰው መንፈስ ዓለም ላይ አንድ የሚሆነው በስጋ በሚደረግ መኝታ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ማኪያቡራሳ እስኪ አንድ ሰው አሜን ይበል። አሜን። ዛሬ በል እስቲ ለየኝ። ሰው በስጋ አንድ ሲሆን ነፍሱም አንድ ይሆናል። ያን ጊዜ የፈለገ ሰው ይሁን መንፈስ ዓለም ላይ እግዚአብሔር ያየው አንድነት እግዚአብሔርን ሳይሆን አጋንንትን ይጋብዛል፣ ቆሞ ይሰራል፣ ከርስ ነው። ዛሬ እግዚአብሔር አንድን ሰው አንድ ሴት ወይም አንድ ወንድን ከዚህ ከስጋና ነፍስ አንድነት በኢየሱስ ክርስቶስም እግዚአብሔር በእሳት ይለየዋል። አሜን። አሁን ኃጢአት ሰርቼ ጌታ ሆይ ይቅር በለኝ ከሚል ነገር ያልፋል። ከሚል ነገር ምን ይላል? ያልፋል። ሰው በመኝታ አንድ ይሆናል። ሰው በዝሙት አንድ ይሆናል። መጽሐፍ ቅዱስ በግልጽ ነክ ከጋለሞታ ጋር አንድ ይሆናል። ጋለሞታ ማለት ከኮቨናንት ከኪዳን በፊት ከማንም ጋር ቢተኛ ሰውየው እየገለሞተ ነው፣ ጋለሞታ ነው። ሴትም ወንድም ቡና ቤት ገብቶ የለየለት ብቻ አይደለም፣ ተደብቆ በሆነ ጣራ ስር ሆኖ እዛም እዚህም የሚለው ሰው ጋለሞታ ነው፣ መጽሐፍ ነው የሚለው። እና ሰውነቴን ከዚህ ጋር አንድ ላድርገው ነው ብሎ ለቆሮንቶስ ሰዎች ጳውሎስ የጻፈላቸው ይሄንን ሰው እንዲያስተውሉ መንፈስ ዓለም ላይ አንድ ይሆናል። ልክ ተኝተ ስትነሳ ቴንክ ዩ ይላል፣ የጨለመው ዓለም አመሰግናለሁ አንድ ብሎ ይቆጥራል። አሁንም ተኝተሽ ስትነሺ አመሰግናለሁ ሁለት ብሎ ይቆጥራል። ከዛ አንቺ ትመጪና የሆነ ጉባኤ ላይ አባ እድሜ እኮ ሄደ ይሄዳል፣ በደንብ ነው የሚሄደው በደንብ ነው የሚሄደው። እሱ እንደውም ትንሹ ነው
የእግዚአብሔር ቃል በሁለት ቦታ ላይ ሲናገር እንደዚህ ብሎ ይናገራል። በጣም አደገኛ የሆነ ሐሳብ ወይም ደግሞ አደገኛ የሆነ መረዳት በእግዚአብሔር ቃል ላይ በግልጽ ተጽፏል። ይህንን ቃል ሁሉም ሰው እንዲያቀው ፈልጋለሁ። ሲያጠገባችሁ ያለውን ሰው እየሰማህ ነው ወይ በለው። መዝሙር ምዕራፍ 73 ቁጥር 27ን እና ምሳሌ ምዕራፍ 6 ቁጥር 33ን እናነባለን። መዝሙር ምዕራፍ 73 ቁጥር 27 ላይ እንደዚህ ይላል፣ እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው። The result is destruction. ሁለተኛው ግን በደንብ ያብራራዋል። ምሳሌ ምዕራፍ 6 ቁጥር 33 ላይ ያለው ከሴት ጋር የሚያመነዝር ግን አይምሮ የጎደለው ይልና እንዲሁም የሚያደርግ ነፍሱን ያጠፋታል። እስኪ ነፍሱን ያጠፋታል በሉ፣ ጮክ በሉና። ቁስልና ውርደትን ያገኛል ስድቡም አይደመሰስም ይላል። ቁስልና ምን ውርደት ስድቡስ አይደመሰስም። መንፈስ ዓለም ላይ ሲያይ አይደመሰስም። የማይደመሰስ ስድብ መንፈስ ዓለም ላይ አለ። ይሄ ሳይደመሰስ የትኛውም ቅዱስ ጋብቻ ወደ አንተና ወደ አንቺ አይመጣም። በፍቃድህ ከዛኛው ዓለም አንዷን ጎትተህ ታመጣለህ እንጂ በፍቃድሽ ከዛኛው ዓለም አንዱን ጎትተሽ ታመጫለሽ። እሱም ደግሞ every single day በእያንዳንዱ ቀን ዋጋ ተከፍላለህ ከሌላ ዓለም ሰው ጋር ገብተህ። እኔ በገስታውስ ፕራይቬት ከማገኛቸው ሰዎች 90% በትዳር ጉዳይ እግዚአብሔር ተናግሮኝ ገብቼ አሁን 5 ወልጄ አሁን 4 ወልጄ ባሌ አያምንም ኳየር ነበርኩ የሚሉ ሰዎች ብዙ ናቸው። ብዙ አገልጋይ ነው ብዙ ደም ነው ያለቀሱ ያለ። ለምን እግዚአብሔር ኖ ያላለው እግዚአብሔር አይሆንም ያለውን መንገድ የጀመሩ ሰዎች ኪሳራቸው እልፍ ነው። እግዚአብሔር ቃል ሲናገር ይጠፋሉ ነው የሚለው መጨረሻ ላይ ዲስትራክሽን ያጠፋል። ቁስሉም አይሰረዝም እዳውም ስድቡም አይነሳለትም አይደመሰስለትም። የሚያመነዝሩ ይጎሰቁላሉ። ሞስትሊ ላይፋችሁን ተመልከቱ። በዚህ ነገር የምትቸገሩ እዚህ ውስጥ ካላችሁ በአኖይንቲንግ ቲቪ ቻናል የምታዩ ሰዎችም በደንብ ስሙኝ። የሚያመነዝሩ ይጎሰቁላሉ ነው የሚለው። በፍጹም ፋይናንሻሊ ሰክሲድ ማድረግ አይችልም ሰው አደልተሪ የሚያረከው። ዛሬ 100,000 ብር ሰጣችሁት በሚቀጥለው ሰዓት ቡና አርጎ ይመጣል ወይም ቡና አርጋ ትመጣል። ገንዘብ የሚባል ነገር ሰው አይበረክትለትም። መንፈሱ ነው ይበላል። እዚህ ጋር ንግድ ጀምሮ ይዘጋል። አንዳንዶቻችሁ በእግዚአብሔር ምሕረት ትንሽ እንኳን ፈቀቅ ያላችሁ ካላችሁ ይሄ ዓለም እናንተ ውስጥ ባይፈጠር ኑሮ አሁን ካፈራችሁት 100 እጥፍ ታፈሩ ነበረ። አንክሊነስ ሰው ይበላል። ዛሬ ጆቻችሁን አንሶ የሆነ ሰው ዲፓርት ማድረግ የሚፈልግ ብዙዎቻችሁ እንደምትፈቱ ነው እግዚአብሔር መንፈስ ይናገረኛል። ሎክ ጆቻችሁን አንሶ እጮኛ ብሎ ላገባሽ በቃ እኮ ብሎ በእንባው ያሳምኖሽ ዝም ብሎ ይተኛሻል። ታዲያ የታለ ጋብቻ ውስጥ ቆይ አሁን የሆነ ነገር አለኝ እሷን አሳክቼ ይልሻል። ጆቻችሁን አንሱ። ጌታ ሆይ በሉ፣ ዛሬ ፍታኝ። ጸሎቱን በትክክለኛው የሚጸልይ ሰው ዛሬ አንድ ነገር ያል። ጌታ ሆይ እባክህን ዛሬ ፍታኝ። መፈታት የሚፈልግ ሰው ይህን ጸሎት ይጸልይ። ጌታ ሆይ እለምንሃለሁ ዛሬ ፍታኝ። ማማራቫሻ ኪያታሮቫሲያ ፕራዲያማ እግዚአብሔር አምላክ ይፈታቸዋል። አንዳንዶቻችሁ ዛሬ እስከ ዛሬ በመኝታ የተገናኛችሁ ያጋኔን በራችሁን የዘጋ እውነተኛ ትዳር የዘጋ ገንዘባችሁ ላይ የዘጋ ስራ እንዳይሳካላችሁ ያደረገ ወገቡ ይወጋል። ጮሁና አሜን። አንድ ሰው ጮሆ ይወጋ ይበል። ሃይ ሰው አንድ ይሆናል።
አንድ ሰው ጮሆ እሳት ይበል። እሳት ፊዚካሊ ሲታዩ ቁመናቸው የሚያምር ሁሉ ነገራቸው ያምራል፣ ግን በዚህ መንፈስ ስለተወጉ አለማግባታቸው ይገርማል። በቅርቡ አንዲት እህት መጣች። ፊዚካሊ እንደዚህ ስታዩት ለምን ብላችሁ ነው እንደዚህ አይነት ህይወት የምትጠይቁት? ምክንያቱም አንድ ወንድ ወይም አንድ በዚህ ዓለም አስተሳሰብ ሰው ሊያገቡ የሚችሉ ሰዎች የሚጠበቁ ሰዎች ከነሱም በላይ ነች። ግን አላገባችሁ። አሁን ከ45 ዓመት ያላነሰ እድሜ ላይ ደርሳለች። ስቲል አላገባች ብቻዋል። ያልሄደችበት ውጭ ሀገር የለም። ስፒሪት እንዳለባት ግን አታውቅም። ሁሉንም ገስታውሶች አዳርሻለሁ አለች። ምንድነው የሚያረጋት? አንድ ወንድ ከአንድ ጊዜ በላይ አትፈልግም። በፍጹም ኢንተረስትድ አይደለችም። ይሄንን የሚያስደርጋት እላይዋ ላይ ያለ መንፈስ ነው። ይገባታል፣ ታውቃለች፣ ግን ነፃ የሚያወጣት የለም። አላገኘችም። ነገሩ የጀመራት ገና 13 ዓመት እያለች ነው፣ ቲኔጀር ላይ እና በህልሜ አንድ ወንድ ይመጣል አለች። ይዞኝ ጀርባው ላይ አስቀምጦኝ ይበራል አለች። እንደ ወፍ እና ጠቅጠቅ ያለ ጫካ ውስጥ ወስዶ ይገናኘኛል አለች። 13 ዓመት እያለሁ ከሰው ጋር ሳልተኛ ማቀው ይህን ነው አለች። አንዳንዴ ገደል ውስጥ ሰው የማይደርግስበት ገደል ይዞኝ ሄደ። እየበረረ ነው ይዞኝ ሄደው እና ይሄንን ነገር ለ3-4 ዓመት ተከታታይ ስላየሁት በሳምንት ውስጥ መጥቶ ይዞኝ ካልበረረ በጣም ይናፍቀኛል ማለት ጀመረች። ከዛ ደግ ስትልና እድሜ ሲደርስ ቆንጆ ነች፣ ቁመናዋ በጣም የሚገርም ነው፣ ወንዶቹ ይሰለፋሉ። ሁሉንም ግን ከዛ ጋር ማስተካከል አልችልም፣ በህልም ከሚመጣው ጋር ከዚህ ጋም ከዛ ጋም። አሁን ደግሞ ድሮ በህልም ነበር አለች፣ አሁን ደግሞ እንደዚህ በጀርባዬ ከተኛው እንደዚህ በግርግዳ ውስጥ ይገባል አለች። ሚስቱ ነኝ አለች። ባል የሚባል የለም። ሾክድ ነው። ሌላ ያልነገርኳችሁ ብዙ የማይነገሩ ሚስጥሮች አሉ የሚያስደርጋት። ፋይናሊ እቺ ሴት የእግዚአብሔር መንፈስ ረዳኝና ለመጀመሪያ ጊዜ መንፈሱ በፊቷ ጣላት። መንፈሱ ሲወድቅ አሁን የነገርኳችሁን ታሪክ ሁሉ ተናግሯል። በሽታም ጨምሮባታል። ደሟን HIV ከቶበታል። መንፈሱ ተናገረ። ኋላ ላይ ስጠይቃት አዎ አለች። ጀመራ ደብቃ አበላሽቷታል። አሁንም ግን እንደዚህ ስታዩት መኪና ያላት ምታመር ቆንጆ በቃ ለትዳር ተመራጭ፣ መንፈሱ ግን እስካሁን ሉክ ትንሹ ነገር ለጨለመው ዓለም ሲግናል ኮኔክሽን ፖይንት ነው፣ መገናኛ ነጥብ ነው። ዛሬ አይ ፕሮፌሳይ ዛሬ ትንቢት እናገራለሁ። ወጣት ወንዶች፣ ወጣት ሴቶች በህይወታችሁ ላይ ሳትፈልጉ በላያችሁ ላይ የገባ የትኛው የአጋንንት ኃይል ወገቡ ይሰበራል ዛሬ። አሜን አላላችሁም? ጮሁና አሜን በሉ። በኢየሱስ ክርስቶስ ስም ይሰበራል። አንድ ሰው ጮሆ ይሰበር ይበል። አጋንንት ሰይጣን ለራሱ ይለያል። የምታደርጉት ምን እንደሆነ ካልገባችሁ አደጋ ውስጥ ናችሁ። አጠገባችሁ ያለውን ሰው መሞከር የሚባል ነገር የለም በሉት። አዎ፣ ምክንያቱም እግዚአብሔር ያልፈቀደው ሰው ይሆናል ወደ አንቺ የመጣው፣ ያልፈቀደው ሰው ይሆናል ወደ አንተ የመጣችው። ምን ሞክርህ? አንድ ሆነ እንዴት የለለ ከእሷ ጋር ድገሙና መሞከር የሚባል ነገር የለም በሉት።
አንድ መንፈሳዊ ነገር የገባው ሰው ለዚህ ነገር ራሱን አሳልፎ አይሰጥም። ይስማል። ዛሬ spiritual virginityታችሁ ይተበቃል። አሜን። በመንፈሳዊ ድንግልና ተባርካችሁ ተቀድሳችሁ ነፃ ወጣችሁ ትሄዳላችሁ። አሜን። አንድ ሰው አሜን አላለም ባካችሁ? አሜን። የሚጮህ ሰው ቆጮክ ብሎ አሜን። ስንቶቻችሁ ዲፓርት መሆን ፈልጋ አዲስ ነገር መጀመር ትፈልጋላችሁ? በህይወታችሁ ያቀለሸለሻችሁ እርኩሰት እንደሆነ ይገባችሁ። ጆቻችሁን አንሱና ጌታ ሆይ በሉ። አሁን በሉ ፍታኝ። እግዚአብሔር አምላክ ብዙዎቻችሁን ይፈታል አሁን። አሜን። እስኪ አንድ ሰው አሜን ይበል። አሜን። እስኪ አንድ ሰው አሜን ይበል። አሜን። ጮሁና አሜን። አሜን። የሚያምን ሰው ከዚህ በላይ ጮሆ አሜን ይበል። አሜን። አደገኛ ነገር ነው። አደገኛ ነገር ነው። This is serious. Serious teaching ነው። Serious ነው። Don't destroy your life. ህይወታችሁን አታጥፉ። አደጋ ውስጥ አትክተቱ። ብዙ ወንድ ወይም ሴቶች ከተሞካከሩ በኋላ ብዙ ጊዜ አይጋቡ። እውነት ውሸት? አይጋቡ፣ ፈጽሞ አይጋቡ። 2% ወይ 1% ቢሆን ነው። እሱ ምክንያቱ በማይታወቅ ጉዳይ why ለጨለማ መስዋዕት ለምን ትሆናለህ? ለምን ትሆኛለሽ? ለምን አጋንንት ኮኔክሽኑን ወይም መገናኛውን እንዲጠቀም ታደርጋለህ? ለምን ታደርጋለሽ? ጆቻችሁን አንሱ። ጌታ ሆይ በሉ። ከዚህ ቀን በኋላ አዲስ ህይወት፣ አዲስ ኑሮ፣ አዲስ መንገድ፣ አዲስ አስተሳሰብ ዛሬ እጀምራለሁ። ጮህና እጀምራለሁ በል። ሄይ ማማና ቪራ ካላቡ ጃሪቫ ሳፕሩዲያማ። ጌታ ዛሬ ብዙዎቻችሁን ይፈታል። አሜን። እስኪ አንድ ሰው ጮህና ይፈታል በል። እስኪ እፈታል በል። ስለዚህ የመጀመሪያው ነገር ሰው በመኝታ አንድ ይሆናል። ሁለተኛ አጋንንት እንዲገባበት ምቹ ሁኔታ ስለሚፈጥር የተኛበትን መኝታ ሁሉ የጨለማ መንፈስ the spirit of Jezebel ይሄ የዝሙቱን ዓለም ምትመረዋ መንፈስ መስዋዕቱን ታሸተዋለች። ጆቻችሁን አንሱ። ኦ ማይ ጋድ። አንደኛው ምንድነው? ሰው አንድ ይሆናል። ሁለተኛውስ? ጨለማ ያሸተዋል። አሁን ይሄን አታቁም ብዙዎቻችሁ። ጆቻችሁን አንሱ። ተኝተህ የለም አንተ የለም ቦታው። ቦታው ላይ ግን በዛ ቅጽበት የሚንጋጉ አጋንንቶች አሉ። አይ ካቺ ያታቡራ ሳፓራዲያማ። በጌታ በኢየሱስ ክርስቶስም የጨለማን መሰዊያ አፈርሳለሁ ዛሬ። አንድ ሰው ጮሆ ይፍረስ ይበል። ምሳሌ ምዕራፍ 7 ላይ ስለምታዘጋጀው መስዋዕት በግልጽ ትናገራለች። ብዙ ሰው ይሄን መጽሐፍ ወይም ይሄን ቃል ሲያነብ ስለ ሰው የሚያወራ ነው የሚመስለው። አአ መንፈሱ ነው የሚለው ስፒሪቱ ራሱ አጋንንቱ። ምሳሌ ምዕራፍ 7 ቁጥር 12 አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለችልና ያዘችውም ሳመችውም ፊቷም ያለ ፍረት ሆኖ እንዲያለችው መስዋዕትንና እስቲ መስዋዕትንና በሉ የደህንነት ቁርባን ማቅረብ ነበረብኝ ዛሬ ስለቴን ፈጸምኩ። ዛሬ ምንን ጮህና ተናገሩ? ዛሬ ምንን? እስኪ ስለቴን ፈጸምኩ በሉ። እንዴ ነው የምትለው? ስለቴን። ሁልጊዜ አንተን ትሳላለች፣ አንቺን ትሳላለች። ይሄ እርኩሰት መንፈስ እንዴ ነው የሚያረጋው? ልክ እዛው ላይ ስታነቡ ስለቴን ፈጸምኩ ካለ በኋላ ስለዚህ እንድገናኝ ፊትህንም በትጋት ለመሻት ወጥቻለሁ አግኝቻለሁ። በብዙ ጨዋታም እንዲህ ሲታደርጓለች በከንፈሯም ልዝብነት ትጎትቷለችልና ያለፍረት። ዝቅ ብላችሁ ስታነቡ የሚጤስ ካርቤ የሚጤስ ምን አይነት
የመስዋዕት አይነት እንደሆነ ድርድራ ተናገራለች። እናንተ ቤታችሁም ሙሉ ምታነቡ ምዕራፍ 7 ደስ ይለኛል። ድርድራ አንድ ሰው ተኝቶ ሲነሳ ያንን መኝታ የርኩሰት ነው እግዚአብሔር ስለማይከብርበት እንደ መስዋዕት የሚቀበለው የጨለማ ዓለም አለ። ለዚህ ነው ቅዱሱ ጋብቻ ሰው ይሁን የለብለትም አይሳካለትም። የግልሙትና መንፈስ መጥቶ መስዋዕቱን ያሸተተው። ጆቻችሁን አንሱ። አንዳንዶቻችሁ ስንት ጊዜ ይህንን መስዋዕት ሳታቁ እንዳቀረባችሁ አላውቅም፣ ግን እግዚአብሔር አምላክ ዛሬ የአንድን ሰው ነፍስ የአንድን ሰው ሥጋ ዛሬ አንድ ከመሆን በኢየሱስ ክርስቶስ ስም ያፋታል። እግዚአብሔር አምላክ ነፃ ያወጣል። እስኪ ጩሁና ነፃ እሆናለሁ በሉ፣ በኢየሱስ ስም በሉ። አሁን እፈታለሁ። መፈታት የሚፈልጋለ ይውጣልሽ፣ እህቴ ይውጣል። አዲስ ነገር መጀመር ይሻላል። በነገራችን ላይ ላብራቶሪም የትኛውም በምድር ላይ ያለ ሳይካትሪስት ይሄን ጉዳይ ሶልቭ ማድረግ ወይም መፍቴ ማምጣት አይችልም፣ ምክንያቱም ጉዳዩ መንፈሳዊ ነው። እንዴት ብሎ ይለያል? አንዱ ነው አለ። እንዴት ብሎ ይለይሻል? አንዱ ነው ይሻል። ዛሬ ጌታ ኢየሱስ ክርስቶስ ይባረክ። አንድ ትልቅ ነገር እንደሚሆን የሚያምን ሰው ጮሆ አሜን ይበል። ዛሬ እንደሚፈታ የሚያምን ሰው ጮሆ አሜን ይበል። ዛሬ ነፃ እንደሚወጣ የሚያምን ሰው ጮሆ አሜን ይበል። ዛሬ ታሪኩ እንደሚቀየር የሚያምን ሰው አሜን ይበል። ጌታ ሆይ በሉ። እስከ ዛሬ ባለማወቅ የሰራሁትን በደልና ኃጢአት አሁን ይቅር በለኝ። በደሜ በሉ ጩና እጠበኝ፣ ፍታኝ። ማናማ ጃሪቫግ ሌብሮጎቮዲያማስ። ስለዚህ ይሄ ሁሉ ከሆነ መንፈሱ ምን እያለ መሰለ? አታገባም ይላል። ማግባት በእግዚአብሔር ዓለም ትልቅ ሰክሰስ ወይም ስኬት እንደሆነ የምታውቁት ጨለማ ራሱ እንዳታገቢ ይፈልጋል። ዊፐንሽ መሳሪያ ነው ማድረግ የሚፈልገው። ጨለማ ራሱ እንዳታገባ ይፈልጋል። አንተ ዛሬ ብዙ ሰዎች ነፃ ይወጣሉ። አንድ ሰው ጮሆ ነፃ ወጣለሁ ይበል። እፈታለሁ ይበል። አንድ ሰው ታሪክ ይቀየራል ይበል። ነፃ ሆናለሁ ይበል። እስኪ አንድ ሰው አሜን። የሚያምን ሰው ጮሆ አሜን። አያያያ ካናቪራ ሎቫሽያ ካማሮቫሲያ ፕራዲያማ። ሰይጣን በራችሁን የዘጋ፣ መንገዳችሁን የዘጋ፣ ህይወታችሁን የዘጋ ካልተገረዙ ሸለፈታሞች ወይም ከማያምኑ ሰዎች ጋር አንድ ያረጋችሁ በብዙ ኪሳራ በብዙ ውድቀት ውስጥ ያላችሁ ወንድሞችና እህቶች በጌታ በኢየሱስ ክርስቶስም እግዚአብሔር ዛሬ ይፈታችኋል። እስኪ አንድ ሰው እፈታለሁ ይበል። ዛሬ የሚያምን ሰው ጮክ ብሎ እፈታለሁ ይበል። አሜን። አንዴ ከተፈታችሁ በኋላ ሕያው እግዚአብሔር ምስክሬ ነው፣ ዛሬ ይህን ቃል ሰምታችሁ በቃል ውሃ ታጥባችሁ ነገርን አዲስ ብላችሁ የጀመራችሁ ሰዎች የምስራች አረ የምስራች ነው ያልኩት ነው። የምስራች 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 የምስራች። አንድ ሰው ጮክ ብሎ አልሞከርም ከዚህ በኋላ ይበል። እንቺ ሚሳኤል ነሽ ወይ ምንድን ነሽ የምትሞክሪው? እስቲ አንድ ሰው ጮሆ አልሞከርም ይበል። አልሞክርም በሉ። የተሞክሮ ነገር የለም። ጂሰስ አሜን። ዝሙት በሉ፣ ምንዝርና፣ መዳራት፣ ሴሰኝነት በሉ ኃጢአት ነው። አሁን ይኸውላችሁ ብዙ ሰው ኃጢአት ከሚለው ነገር አያልፍም። አንድ ነገር ኃጢአት ነው በቃ፣ ከዛ በኋላ ያለ መረዳት የለም።
ግን everything has a consequence. ሁሉም ነገር ውጤት አለው። ሁሉም ነገር ምን አለው? ውጤት አለው። 100 ጊዜ 50 ጊዜ 70 ጊዜ ሙከራ ያጠፋል። ለጥፋት ነው። እስኪ አንድ ሰው አሜን ይበል። አሜን። ጮክ በሉና አሜን በሉ። አሜን። ጂሰስ ያ አንዳንድ ሰው ወደ ላይ ያያለው ነው። ዴሊቨራንስ ነው። ሳይን ኦፍ ዴሊቨራንስ ነው። ወደ ላይ ይልሻል ገና። ይውጣ። አሜን። አሜን። የማይፈልግ ነገር ምን ይበል? ይውጣ። የእግዚአብሔር ያልሆነ ነገር ምን ይበል? ይውጣ። ከጌታ ያልሆነ ነገር ምን ይበል? ይውጣ። እስኪ አንድ ሰው ውጣ በሉ። ይውጣ። በብዙ እባብ የታሰሩ ወንድና ሴት ልጆችን አያሉ። አሁን ታስረዋል። አጋንንት ወደ ሰው የሚገባበት መንገድ ብዙ ነው። አጋንንት ስምሽን ወስዶ ይገባል። እዚህ ድረስ ነው የሚሰማው። አዎ፣ ክብር ለስሙ ይሁን። አሜን። ዛሬ አንድ ብሎ ህይወቷ ይጀምራል። አሜን። ስምሽን ወስዶ ባንቺ ውስጥ ልብስ፣ ባንተ ቀበቶ፣ ባንተ ቦርሳ፣ ባንተ ፎቶ ይገባል። every point of connection ለአጋንንቶች ምቹ ናቸው ወደ ሰው ህይወት ለመግባት። ትልቁ ደግሞ አጋንንት በsexual connection በግብረ ስጋ ግንኙነት ወይም በሰውነት አንድነት ይገባል። ያው ይሄን አያቀም ብዙ ሰው። demons ይገባሉ። ለምሳሌ አብረህ የተኛው ሰው በምን አይነት ስራት ውስጥ እንዳለ አታውቅም። አንድ መንፈስ ነበረ ወንዶቹን ውሻ አረጋቸዋል አለ። ተከታይ ነው ማለት ባሪያ አረጋቸው። ከዚህ ሴት ጋር ተኛ ማለት ሰውየው ባሪያ ነው የሚሆነው። how demon can transfer the sexual connection ማለት አጋንንት ይገባል። በነገራችን ላይ አጋንንት ይገባል። ሰው በሩን መዝጋት ካለበት አጋንንት ሊገባ የሚችልባቸውን ማንኛውንም በሮች ነው ያጠፋሻል። እስቲ ከጠላቴ ጋር በሉ። እስቲ አልጫወትም። አንድ ሰው ጮሆ ከጠላቴ ጋር አልጫወትም። ይሰማል? ምን አለልም? አይ ሩቅ አያስብም። አንድ ሰው መንፈሳዊ አይኖቹ አልበራም። ስለዚህ የሚሆን ነገር ሁሉ ምን እንደሚያመጣበት አያውቅም። በደመ ነፍስ ነው ያለው። ዛሬ በኢየሱስ ክርስቶስ ስም የጠላቶቻችሁ ቀንድ ዛሬ ይሰበራል። አሜን። እስኪ አንድ ሰው ጮሆ ይሰበር ይበል። ይሰበር። ድገሙና ይሰበር በሉ። ይሰበር። አንድ ሰው ጮሆ ይሰበር ይበል። ይሰበር። እግዚአብሔር ያንቺን ይዞ ሲመጣ 16 ነሽ ይዞ ይመለሳል። ምክንያቱም እግዚአብሔር ሆሊ ነው። እግዚአብሔር ቅዱስ ነውና እናንተ ቅዱሳን ነው። እግዚአብሔር ከአመጻ ጋር አይተባበርም። ጮህሽ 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 ሲመጣ 50 ነህ። 50 ይዞ ይመለሳል። እስከዛሬ ስንት በረከት መጣ። ኢየሱስ ክርስቶስ ጌታ ነው። አሜን። አንድ ሰው አሜን ይበል። አሜን። ዛሬ በሉ እስቲ ዛሬ አንድ ካደረገኝ የአጋንንት ኃይል ነፃ እወጣለሁ። ነፃ እወጣለሁ። ጌታ በሎ ነፃ ያወጣኛል። ስለዚህ ምን ላርግ ካላችሁ የመጀመሪያው ነገር ሽሹ። መጽሐፍ ቅዱስ እንደ ሶሉሽን ያስቀመጠው የመጀመሪያውና ትልቁ ነገር ከዝሙት አየ ያንን አትሞስፌር በመሸሽ ነው ዓለም የሚመለጠው። አንደኛው ምን በማለት እጮኛዬ ነው ላገባው ነው ብለሽ ቤቱ ሲቀጥርሽ ሄደሽ በር ዘግቶ ይጠይቅሻል፣ ያጫውትሻል። ከዛ ያጫውትሻል በቃ ይሄን ቦታ ሳትሸሺ እዚህ ቦታ መሄድ የሚባል ነገር እንዴት ይታሰባል?
መጽሐፉ የሚለው ከዝሙት ምን በሉ? አንቺ ደግሞ አትሞስፌሩን ሁኔታውን ፈጥረሽለት ልትሸሺ። አረ ከዛሬ ጀምሮ በሉት አጠገባችሁ፣ እግዚአብሔር እጮኛ ከሰጠኝ የማገኘው ሰው በተሰበሰበበት ነው። ያላሪ ጫጫታ ያለበት ካፍቴሪያው ሰው እዛ እዚህ ምን እንዴት ነው ምናምን በሚባልበት ከዛ በኋላ እዛው ጋር ያልቃል። እዛው በል ደህና ሁን፣ ደህና ሁኝ፣ ተባረክ፣ በቃ አለቀ። እስከሚመሽ መጠበቅ የለም። ሰፈር ድረስ እነሱ አጥር እነሱ ግንብ ስር መቆም የለም የለም። ይኸው ያውቃሉ፣ ንገራቸው ይለኛል ራሱ ያውቃሉ፣ ራሳቸው ያውቃሉ። አዎ ምንም አትሸኛትም። እስኪ እጆቻችሁን አንሱን። ከዚህ በኋላ አይሸኘኝም በሉ። ምን ይሸኝሻል? ጨለማ ጨለማውን እየመረጠ ደግሞ ብርሃን አይወድም። በዚህ አይ በዚህኛው ይሻለናል፣ በዚህኛው ነው ጥሩ ብርሃን ባለበት። በፍጹም የለም፣ ጨለማ ጨለማን ይወዳል። ወጋው። እስኪ አንድ ሰው ጮሆ ወጋው ይበል። ኧረ አንድ ሰው ጮሆና ብድግ በልና ወጋው በል። መጽሐፍ ቅዱስ በአራት ነጥብ ጀምሮ በአራት ነጥብ የሚጨርሰው ምንድን ነው ካላችሁ፣ ከዝሙት ሽሹ የሚለውን ሙሉ አረፍተ ነገር ነው። ይታወቃል እኮ ለምሳሌ የሆነ በድግስ ቦታ ስትሄዱ ሽታው ምናምን አይታችሁ ሙዚቃው ምናምን ሰው ይሄ ድግስ ነው ትላላችሁ፣ ሳትበሉ። እውነት ውሸት? የሆነ ቦታ ይሄ ፕሮግራም እንዲህ ነው ትላላችሁ። ያስታውቃል። ለዝሙት ነገሮቹ የሚያመቻቹ ሲሆኑ ያስታውቃል። ምን በሉ ብሏል? ምን ብሏል? ሽሹ። አትሞስፌሩን ክሬት አታርጉት፣ አትሞስፌሩን አትፍጠሩ፣ ሁኔታው አይመቻች። መሸሽ ማለት እንደዚህ ነው። ኢየሱስ ይባረክ። አሜን። ምን ችግር አለው? የኔ እኮ ነሽ። ወደፊት እኮ ልንጋባ ነው። አሁን ይኸው የእጮኝነት ትምህርት በቸርች እየተማርን አይደል እንዴ? ምን ችግር አለው? ነይ ቤቱንም እዩ፣ ስንት ዕቃ እንዳለኝ ቁጥር የሚባል ታሪክ ይል። ምን ትቆጥሪያለሽ? ተቆጥረሽ ነው የምትመጪው። ምን ዕቃ ቆጠራ ደግሞ ምን ያስፈልግ? አሜን። ሁሉም ነገር በእግዚአብሔር ሰዓት ይደርሳል። ቤት የሚያመጣኝ ምንም ጉዳይ የለም። ሁኔታውን አትፍጠር በሉት። አጠገባቸው ያለውን ሰው አትፍጠር። ሲፈጠር ደግሞ ያስታውቃል። ሲመቻች ራሱ አይ ይሄ ነገር ይለፈኝ ይባላል። እስቲ እግዚአብሔር ፊት ለመቀደስ የሚፈልግ ሰው የነገውን ነገር የተቀደሰውን ነገር ለማበላሸት ፈቃደኛ አይደለሁም የሚል ሰው እጆቹን ያሳየኝ። ዛሬ በኢየሱስ ክርስቶስም እግዚአብሔር ይፈታቸዋል። እኔ ጸልያለሁ፣ አንድ ሰው ነፃ ይወጣል። በኢየሱስ ክርስቶስም አዲስ ታሪክ፣ አዲስ ጉዞ፣ አዲስ ኑሮ። አንድ ሰው በኢየሱስም ዛሬ ከዚች ቀን ጀምሮ ይጀምራል። እስኪ አንድ ሰው እጀምራለሁ ይበል። አዲስ ነገር ይጀምራል። አሜን። ከዝሙት አቤት። የደረሱ ልጆች ያላቸው ቤተሰቦች ጋ ያለ ጭንቀት ሂዱ አስተምሯቸው። በደም ገልጠን እንዲህ ካልነገርናቸው አይገባቸውም። ሰይጣን የማንታረቀው ክፉ ባለጋራ ነው። ይሰብራል። የተሰበረ ይሁን ራሱ ይሰበር በሉ። ለጊዜው ነው ግን ሪግሬሽን። እግዚአብሔር የሆነ ቅባት የሆነ ኃይል ላይሽ ላይ አስቀምጦ ጊልቲነስ የጥፋተኝነት መንፈስ እንዲሰማሽ ያደርጋሉ። አገለግላለሁ ስትይ እንዴት ያለሽ ያለሽበት ህይወት ነዋ። አገለግላለሁ ስትል እንዴት ትላለ ያለበት ነዋ። ፓራላይዝ ነው የሚያደርገው። የመጀመሪያው የቅባት ጠላት
99.9% ዝሙት ነው። ቅባት ከላይ ላይ ያባራል። አደገኛ የዝሙት ወይም የቅባት ጠላት ዝሙት ነው። እግዚአብሔርን ማገልገል እየፈለጋችሁ ታድሳችሁ ተይዛችኋል። አሁንም አንዳንዶቻችሁ ስቲል አሁንም አላችሁበት። ውጣ ውጪ። ዛሬ እንደውም እንደወጣሽ የመጀመሪያ ጥሪ አንዱ ለሱ ከዛሬ ጀምሮ የኔና ያንተ ጉዳይ ዛሬ አበቃ። ይሄን ስቲ ሰማይ እልል ይላል። አሜን። ለምን እሱ በየመኝታው ላይ ሊያንደባልል ነው የሚፈልገው። ይበቃል። እስኪ አንድ ሰው ጮሆ ይበቃል ይበል። እኔ ምን ላድርግ? ይደውልልኛል እኮ ምን ላድርግ? ስበሪው ሲም ካርዱን ከፈለግሽ ብቻ። ግን ከርኩሰት ጋር ነገሩ መቀጠል የለበትም። እዚህ ጋር ይበቃል። እስኪ አንድ ሰው እዚህ ጋር ይበቃል ይበል። እዚህ ጋር ይበቃል ይበል። ወንድሞች እናንተም በቃ። ሙከራ 1 ሙከራ 2 ሙከራ 3 በምስራቅ በደቡብ በሰሜን በምዕራብ የለም። ጩሁና ይበቃል በሉ። እግዚአብሔር አምላክ እንዲፈታችሁ ከፈለጋችሁ ዛሬ 4 ነጥብ ሰርዙ። እዚህ ጋር እግዚአብሔር አምላክ ከፈታችሁ በኋላ ቆም ብላችሁ ከየት እንደምትጀምሩ እግዚአብሔር አምላክ ዛሬ ያሳያችኋል። ልንጋባ ነው ብላችሁ በጮኝነት ብላችሁ ሁሉንም ነገር የጨረሳችሁ እንዳትጋቡ። መጀመሪያ ተለያዩ። ይሰማል? በእኛ ቤተ ክርስቲያን አሁን ለምሳሌ በመኝታ እግዚአብሔርን የቀደሙ ሰዎችን አናጋባም፣ ቀድመዋል። ስለዚህ እግዚአብሔር ጋብቻውን እንዲቀድሰው መጀመሪያ መፋታት አለባቸው። ለእግዚአብሔር ፍቃዱ ከሆነ ነው እንደገና የሚቀጥሉት። ከቅዱስ ጋብቻ በፊት ኪዳን የመሰረተ ሰው አናጋባም። የእግዚአብሔር መንፈስ ስለሚጸየፈው ቁርባኑን አይፈልገውም። የተኛችሁ ሰዎች መጀመሪያ ተለያዩና ንስሐ ገብታችሁ ትንሽ ቆይ ትንሽ ቆይ። ሰባት ዓመት አብረን ነበርናል። እናቴ ከሞተች በኋላ መጣና እኛ ቤት ሊያጽናናኝ መጣና ያጽናናኛል። እስካሁን አለች ያጽናናታል እስካሁን። እና ስለ አልተጋባንም። ከዛስ ያጽናናኛል። ሁልጊዜ በየማታ ያጽናናታል። አሁን የነገረኝን እግዚአብሔር የነገረኝን ምስጢር ከነገርኳት በኋላ ከላዋ ላይ አጋንንት ወጣ። አሁን ምን ላድርግ አለችኝ። እዚሁ ጋር ቁጭ በይና ደውዪለት አልኳት። ትወደኛለህ? ታገባኝ? ፕሮግራም አለህ? ከዛሬ ጀምሮ ከቤቴ ውጣ በዩ። ከዛሬ ጀምሮ ከቤቴ ውጣ። ከዛ ሬስቶሬሽን ተሐድሶ ይቀድማል። እናስተካክሉ። በዚህ መካከል የሚወለዱ ልጆች ራሳቸው ጤነኛ ይሆን? በአካል ራሱ የምትጸጸቱበትን ልጅ ነው የምትወልዱት። እግዚአብሔር የማያውቀው ነገር ውስጥ አትጣመር ብሎ አጠገባቸው ያለውን ሰው ንገሩት፣ ንገሩት፣ ንገሩት። ኪሳራ አለው። አዎ፣ ጤነኛ ልጅ መውለድ የሚፈልግ ሰው ልጅ እንዴትም ሆኖ ቢወለድ በቃ ማሳደግ ግድ ነው። ታውቃላችሁ እ እንዲህ አይነት ጸጸት ውስጥ የሚገቡ ሰዎች እንዳይሆኑ ሰይጣን እድል አግኝቶ በልጅ እንዳይበቀላችሁ መጀመሪያ ተስተካከሉ። ኢየሱስ ይባረክ። አሜን። እየገባችሁ ነው? የገባው እስቲ ያልገባው ኢየሱስ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።